ወገኖች እነዚህ ሁሉ ተጨማሪ ናቸው። ትልቁ ዓላማ የቤተ ክርስቲያን ትልቁ ተልእኮ ዓለሙን በልጁ በኢየሱስ ክርስቶስ ለመጠቅለል ነው። ሰው ሁሉ በሱ መንግስት ውስጥ ለማስገባት ነው። ሰምታችሁኛል? የምንለፋው ልፋት፣ የምንደክመው ድካም ሰውን ወደዚህ ካልወሰደ ወገኖች ኪሳራ ነው። የምንዘምረው መዝሙር፣ የምንቀድሰው ቅዳሴ ሰውን ወደዚህ ካልወሰደ ቤተክርስቲያን ሱቅ አይደለች፣ መነገጃ አይደለች። ሰውን ሁሉ የክርስቶስ ለማድረግ እግዚአብሔር ይርዳል፣ እግዚአብሔር ይርዳል። ነው ወይ ካላችሁ ዘመኑ ክፉ ነው አላቅ። እናንተ ሚዛን ላይ አስቀምጡት። ጥረቱ ሁሉ፣ ልፋቱ ሁሉ፣ ድካሙ ሁሉ፣ ያውን የምታዩት ውጣ ውረዱ ሁሉ፣ ስብከቱ ሁሉ፣ መዝሙሩ ሁሉ፣ ይሄ ቤተክርስቲያን እዚያም እዚህም፣ አሁን እዚህ ቨርጂኒያ ውስጥ በመብራት ልዩነት ቤተክርስቲያን ከፍተ ነው። አንዳንዴ እንዳውም ከእኛ ነን እዚህ ቨርጂኒያ ያለው ላለማፈር ብለን በመብራት ልዩነት እንላለን እንጂ ወደዛ ወደ ዲሲ ያሉት ደግሞ ምን ይላሉ? በአፓርታማ ልዩነት ነው። አንዱን አፓርታማ ዘሎ ሌላ አፓርታማ አጠገብ ቤተክርስቲያን አለ። ጥሩ ነው አይደለም እንዴ? የእግዚአብሔር ቤት መብዛቱ ጥሩ ነው አይደለም እንዴ? ግን ይሄ ሁሉ ልፋት ሰውን በክርስቶስ ለመጠቅለል ይሆን? ሰውን በክርስቶስ ለመጠቅለል ይሆን? ድካሙ ሁሉ፣ ልፋቱ ሁሉ ለዚህ ይሆን? እግዚአብሔር ያድርግልን። ካልሆነ ግን ከንቱ ነው። ካልሆነ ግን ድካም ነው። ካልሆነ ግን ጥቅም የለው። የቤተክርስቲያን መመስረቱ፣ የቤተክርስቲያን መቋቋሙ ዓለሙን ሁሉ ለክርስቶስ መንግስት ጠቅልሎ ለማስገባት ከሆነ ጥሩ ነው። ግን ጊዜ አለን ወይ? እኛ አሁን ቤተክርስቲያን የከፈትን ሰዎች አለ ወይ? እሱ ሰርቫይቭ ለማድረግ እኮ ትግር ላይ ነን። ቤት ኪራይ የሚከፈል የለ። የካህን አበል ስለሚጠፋ ስትመጡ ንግስ፣ አሁን ንግሱ ሁሉ ፈንድ ቤት ይግር አይደለም አይደለም። እያንዳንዱ ደብር ሶስት ታቦት አለ። እከሌ ዋናዬ ነው ይላል። ሁለት ተደራቢ አለ። በአመት አራት አምስት ስድስት ንግስ ለማለት እነዚህ ንግሶች በሙሉ ህዝቡን ለክርስቶስ ለመጠቅለል ነው ነው ወይ ወይስ ፈንድሬዚንግ ነው? ፈንድሬዚንግ ፈንድሬዚንግ ሰርቫይቭ ለማድረግ የሚታገሉ ደብሮች ዛሬ ለመዋል፣ ላለመፍረስ፣ ላለመዘጋት፣ ኪራይ የሚከፍሉ ላለማጣት ወንጌል የሚሰብኩበት ጊዜ የለም። ወንጌል ካልተሰበከ ክርስቶስ እንዴት ነው የሚታወቀው? አዎ ያለ ሰባኪ ምንድን ነው የሚለው? እንዴት ያምናሉ? ካላመኑ ደግሞ እንዴት ይድናሉ? ስለዚህ ጊዜያችንን ሁሉ የሚያጠፋው ሌላ ነገር ነው ልላችሁ ስለ እሱ ፈልጌ አይደለም ለመናገር፣ ከመጣ ግን ተናገርኩት። እና ምንድን ነው እግዚአብሔር በፍጥረቱ ላይ ያለው ዓላማ፣ በሰው ልጆች ላይ ያለው ዓላማ በባህሪ ልጁ በኢየሱስ ክርስቶስ እንድንጠቀለል ነው። ለዚህ ነው ልጁን የላከው፣ የገዛ ልጁን፣ አንድያ ልጁን፣ ፍቅር ልጁን፣ ውድ ልጁን፣ መተኪያ የሌለው ልጁን፣ የባህሪ ልጁን ኢየሱስ ክርስቶስን የሰው ስጋ አዋህዶ ገለጠው። ክብር ይሁንልን። ምን ለማድረግ? ዓለሙን ሁሉ በልጁ ለመጠቅለል፣ ማንም እንዳይጠፋ በሱ ለመጠቅለል፣ ሁሉም በልጁ በኩል
ሊታረቀን ይሄን አደረገ። ኤፌሶን 1 ከቁጥር 10 እስከ 11 እንዲላ በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። ምንድነው የፈቃዱ ምስጢር? በክርስቶስ ለማድረግ እንደወደደ ልጁን የላከበት ዓላማ ለዚህ ነው የሚለው። ለማድረግ እንደወደደ የፈቃዱን ምስጢር አስታውቆናል። ምስጢር ነበረ ግን ገልጦልናል። ክብር ይሁንልን። አስታውቆናል። ምንድነው የገለጠልን ካላችሁ እንደሆነ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። ሌላ ነገር የለም። የቤተክርስቲያን ዓላማ ወግድ ባክ ሌላ ዓላማ የላትም። ሌላ ስራ የላትም። ቤተክርስቲያን ፍጥረቱን ሁሉ በክርስቶስ ለመጠቅለል ነው የቤተክርስቲያን ዓላማ፣ ወደ እሱ ለማምጣት ልፋቱ ድካሙ። ይሄ ካልሆነ ዋጋ የለም። ይሄ እኮ ተሸቅሎ የሚበላበት አገር። እግዚአብሔር ይርዳል። ዓላማው ይሄ ነው የሚለው። ስለዚህ ይህ እንደሚሆን አስቀድሞ በመንፈስ ቅዱስ የተረዳ ዳዊትን በመዝሙር 109 በቅንፍ 10 ላይ ከቁጥር 1 እስከ 3 እንዲህ ይላል፣ እግዚአብሔር ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጣለሁ። እግዚአብሔርን ያህል ውበት በቅጽዮን ይልክልሃል፣ በጠላቶች መካከል ግዛ በማለት ተንብዮአል። ይሄ ምን ማለት ነው? ያላመኑት ሁሉ በእርሱ አምነው የሰደቡት፣ የናቁት፣ የገፉት ሁሉ በእርሱ ተጠቅልለው እስኪመጡ ድረስ ይጠብቃል ክርስቶስ። ክብር ለእርሱ ይሁንለት። የዋህ አምላክ አልቀሰፈም፣ አላጠፋም፣ አልቀጣም። አሁንም በፍቅር በሩን ከፍቶ እጁን ከፍቶ በፍቅር ያስገባናል። እግዚአብሔር ይመስገን። ደግሜ ልበላችሁ፣ ባይወደን ኖሮ ባይምረን ኖሮ ማን ይገባል እዚህ ቤት? እንደ ሰው ክፉ ሆኖ የኃጢአተኛ መመርመሪያ ኤክስሬ እዚህ በር ላይ ሊደቅን ኖሮ እግዚአብሔር ዛሬ እኔ እገባለሁ እናንተ ትገባላችሁ? ስለ ምሕረት ክብር ላንተ ይሁን። ስለዚህ እስክንገባ እየጠበቀ ነው። የእሱ እስክንሆን እየጠበቀን ነው እግዚአብሔር። እና ተጠቃለን እንድንገባ ነው። ዓላማው ግን የልጁን መንግስት እንድንወርስ ነው። ስለዚህ አንዳንድ ጥያቄዎችን መጠየቅ ይፈልጋል። ጌታችን ስለ ጸሎት ሲያስተምር አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ በሉ አለ። የትኛው መንግስት? የአሜሪካ መንግስት? የእስራኤል መንግስት? ድንበር ያለው በጂኦግራፊ የሚታወቅ መንግስት? የቱ መንግስት? መንግስትህ ትምጣ። ስትጸልዩ መንግስትህ ትምጣ ስትሉ ተሰምቷችሁ ነው ወይ የምትሉት? ያቺን መንግስት በትክክል እናውቃታለን ወይ? ካወቅናት እንሰጣለን ወገኖች፣ ካወቅናት እንቆርጣለን፣ ካወቅናት ስጋው ደግሞ መቀበል ከባድ አይሆንም፣ ካወቅናት ዓለምን መናቅ ከባድ አይሆንም፣ ካወቅናት በዓለም ውስጥ ልዩነት መፍጠር ከባድ አይሆንም። እግዚአብሔር ይርዳል። መንግስት ትምጣ በሉ ብሎናል። ስትደመድሙ መንግስት ያንተ ናትና በሉ ብሎናል አላለም? አባታችን ወይ ብለን አቡዘነቡነዘ በሰማያት ስንጨርስ መንግስት ያንተ ናትና በሉ ብሎናል። ስለዚህ የእግዚአብሔር መንግስት እንዲህ ጥልቅ ምስጢር ያለው ስለሆነ ከዚህ ቀጥሎ ባሉት ጥቂት ነካ ነካ አረጋለሁ፣ ቶሎ ለመጨረስ መጨረስ አለብን። በሚከተለው እንዲህ እናያለን። በብሉይ ኪዳን ስለ እግዚአብሔር መንግስት የነበረው አስተሳሰብ ምን ይመስል ነበር? የእግዚአብሔር መንግስት ምንድና? ወንጌል የእግዚአብሔር መንግስት እንዴት ያብራራዋል? በተጨማሪ በእግዚአብሔር መንግስት ውስጥ የእኛ ድርሻ ምን መሆን አለበት የሚሉትን ጥቂት ነገሮች አነሳለሁ። በብሉይ ኪዳን ውስጥ በቀጥታ ቃል የእግዚአብሔር መንግስት የሚል አታገኙ። በቀጥታ ቃል በብሉይ ኪዳን ውስጥ ተሳስቼ ከሆነ ታረማለሁ፣ ግን የለም። በቀጥታ ቃል የእግዚአብሔር መንግስት የሚል በብሉይ ኪዳን ውስጥ አታገኙ። ነገር ግን እግዚአብሔር ገዢ መሆኑ እንግዲህ ንጉስ ነው ከተባለ ምን አለው ማለት ነው? ምን አለው? መንግስት አለው ማለት ነው። እግዚአብሔር ገዢ መሆኑ በባህሪው ንጉስና መሆኑና አስተዳዳሪነቱ በወጥነት በብሉይ ኪዳን ሐሳብ ውስጥ ተቀምጧል። እግዚአብሔር ገዢ ነው፣ እግዚአብሔር ንጉስ ነው፣ እግዚአብሔር አስተዳዳሪ ነው የሚሉ ቃሎች ለንጉስ የሚገባ ስልጣን፣ ለገዢ የሚገባ ክብር፣ ለአስተዳዳሪ የሚገባ ክብር እግዚአብሔር በፈጣሪነቱ ንጉስ እንደሆነ
የሚያስረዱ ቃሎች አሉ። ስለዚህ ምን አለ ማለት ነው? የእግዚአብሔር መንግስት አለ ማለት ነው። በብሉይ ኪዳን ስለ እግዚአብሔር መንግስት የሚገልጹ ሐሳቦች በሚገኙበት በፍጥረት ሁሉ ላይ ገዢ መሆኑን የሚገልጹ ጥቅሶች እነዚህ ናቸው። በዘጸአት ለምሳሌ በዘጸአት 15 18 ላይ እግዚአብሔር ለዘላለም እስከ ዘላለም ይነግሳል ይላል። አሁን የእግዚአብሔር ንግስና እንደ ሰው ንግስና አይደለም። ትላንት ያልነበረው ዛሬ ያገኘው ደግሞ ዛሬ ኖሮት ነገ የሚሻር አምላክ አይደለም። ክብር ለርሱ ይሁን። ንጉስ በባህሪው ለዚህ ነው እዚህ ጋር ምን አስቀምጧል? እግዚአብሔር ለዘላለም እስከ ፍጻሜ ይነግሳል። ስለዚህ እንዲህ ከተባለለት ምን አለው ማለት ነው? እግዚአብሔር መንግስት አለው ማለት ነው። መዝሙር 102 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ዙፋኑን በሰማይ አዘጋጀ፣ የእርሱ መንግስት ግን ሁሉን አልፋ በመላው ተፈጥሮ ላይ በሁለንተ ዓለም ላይ ሰው በደረሰበትም ባልደረሰበትም ጋላክሲ ላይ እግዚአብሔር ገዢ ነው። እግዚአብሔር ንጉስ ነው። ክብር ይሁንለት። የሌለበት የለም። አንዳንድ ጊዜ እንዳንፈራ የሚያደርገን ይሄ ሰው የማይኖርበት ጊዜ አለ። ዘመድ የማይኖርበት ጊዜ አለ። ወዳጅ የማይኖርበት ጊዜ አለ። አይዞ ያሏችሁ ሰዎች የሚከዱበት ጊዜ አለ። የሰው ፍቅር የሚቀዘቅዝበት ጊዜ አለ። ሰው ወድሃለሁ ብሎ እንኳን ሰውን የሚረሳበት ጊዜ አለ። ፈጥሮ የማይረሳ በሁሉ ስፍራ የሚገኝ ና ስትሉት ወዲያውኑ የሚመጣ እንደ እግዚአብሔር ያለ ማንም የለም። ንጉሥ ዘላለማዊ፣ ክብር ለእርሱ ይሁን። ንጉሥናው ደግሞ በሁሉ ስፍራ እዚህ ጋር አትኖርም የሚባልበት የለም። በስንት ቃላት ውስጥ ከእናንተ ጋር ይገባል እግዚአብሔር። በእሳት መካከል ባለፍክ ጊዜ፣ በውሃ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ ያለ እግዚአብሔር የተመሰገነ ይሁን። እንዲህ አይነት አምላክ ዙፋኑ በሰማይ ነው፣ መንግስቱ ግን ሁሉን ትገዛለች። ክብሩ ሰማያዊ ነው፣ ማንም የማይደርስበት ነው። ነገር ግን መንግስቱ ሁሉን ትደርሳለች፣ ሁሉን ትገዛለች። የበላይ የለውም፣ የበላይ ነው። እስቲ የበላይ ነው በሉ። ባለስልጣን ነው፣ የበላይ ነው። በሁሉ ላይ ቁጥጥር ያለው ነው። ክብር ይሁንለት። ሁሉን የሚገዛ ነው። የከበሩትን የሚያዋርድ፣ የተዋረዱትን የሚያነሳ እግዚአብሔር፣ ሀብታሞችን ድሃ የሚያደርግ፣ ድሆችን ባለጸጋ የሚያደርግ፣ ጤነኞችን በሽተኞች፣ በሽተኞችን ጤነኞች የሚያደርግ እግዚአብሔር መንግስቱ ሁሉን ትገዛለች። ምስጋና ይሁንለት። ስለዚህ እንዲህ አይነት ንጉስ ነው ከተባለ እግዚአብሔር መንግስት አለ ማለት ነው። የእግዚአብሔር መንግስት አለ። ስለዚህ እግዚአብሔር ለዘላለም ንጉስ ሆኖ ይቀመጣል በማለት እግዚአብሔር መንግስት ያለው ንጉስ መሆኑን ያረጋግጣል። ኢሳያስ ኃጢአቱን በተናዘዘበት ታስታውሳላችሁ፣ ዝርዝሩ ውስጥ አልገባ። ኦዚያን በሞተ ዓመት ከሚለው ማለት ነው ምዕራፍ 6 ላይ ወዮልኝ፣ አይኖቼ የሰራዊት ጌታ ንጉሱን እግዚአብሔርን አይታለችና ይላል። እግዚአብሔርን ባየበት አይኑ ራሱን ሲያይ ራሱን ጠላ። ሰው እግዚአብሔርን በክብሩ ካየ ወገኖቼ ኃጢአቱን ይሰቀቅበታል። እግዚአብሔር ይርዳል። ብዙ ጊዜ ኃጢአታችንን ተሸክመን የምንኖረው መናዘዝ የሚያቅተን፣ በኃጢአታችን ላይ ማልቀስ የሚያቅተን እግዚአብሔርን በክብሩ በቅድስናው በልዕልናው በንጉስነቱ በኃያልነቱ መረዳት ሲያቅተን ነው። እንድንረዳው ይርዳን። እሱ ራሱ ሲሰጠን ነው መልሰን የምንረዳው። ሰው እግዚአብሔርን ካየ ራሱን ይጸየፋል። ለካ እንደዚህ አይነት ቆሻሻ ነው በዚህ በእግዚአብሔር ፊት ከዚህ ቆሻሻ ጋር የምኖር ለካ እኔ ብሎ አንዳንዱ ሰው እበትም ይላል። ከእሱ በላይ ምንም የሌለን ይመስል እንዲህ አይነቱ ሰው የሚተነፍሰው እግዚአብሔርን ኃያልነት ሲያ ትንፍስ ብሎ ይወድቃል። ወንድሙ እግር ላይ መውደቅ የሚችለው ትዕቢት የሚተነፍሰው ጉራ የሚተነፍሰው እና ጉረኛ አለ ዝም ብሎ የሌለው ነው የሚቆጠው። አንጥፉልኝ፣ ወንበር ሳቡልኝ፣ ክብር ፈላጊ እንዲህ አይነት ሰው ወደ ትህትና የሚመጣው የሚያከብር እግዚአብሔር እንደሆነ ሲረዳል። ብዙ ሰዎች ዘመናቸውን የሚጨርሱ የራሳቸውን ክብር ራሳቸውን ሰውን ለማስከበር ሲሞክሩ ብዙ ሰዎች አይዛችሁን በዘመናቸው ሲጨነቁ አንዳንድ ሰዎች ያሳዝኑኛል። እንደፈለጉ ምን ቸገረኝ እኔ ግን ያሳዝኑኛል። በቃ የራሳቸውን ወንበር ራሳቸውን ለመስራት ይታገላሉ። እነሱ ራሳቸው ሰው ፊት ቀርበው ክብራቸውን ካልገለጡ ሰው የማያከብራቸው ይመስላቸው። ይሄ ለዓለሙ ሊሆን ይችላል።
የመንፈሳውያን ሰዎች ክብር ግን ያለው በሰው ነው። መድኃኒተ ዓለም ኢየሱስ ክርስቶስ ሐሙስ ዕለት ዝቅ ብሎ የደቀ መዛሙርት እግር አጠበ። ለምን አጠበ? ጌታ ነው ይሄ የባሮች እግር፣ እነዚህ ተራ ሰዎች እግር እንዴት አጠበ ያላችሁ እንደሆነ የእሱ ክብር በየት እንዳለ ስለሚያውቅ። ክብራችሁ በየት እንዳለ ስታውቁ የሰው እግር ለማጠብ አይገዳችሁ። የሚያከብር እግዚአብሔር ነው። ይሄኛው ላይ ላይ ያለው እዚህ ዓለም ሊያከብራችሁ ይችላል። ዋጋቸውን ተቀብለዋል ከሚባሉት አንዱ ናቸው። ክብር በሰማይ አለ፣ አክሊል በሰማይ አለ፣ እግዚአብሔር ይርዳል። ሌላው ልንጨብጦ የሚገባ ደግሞ ይሄ እንግዲህ በብሉይ ኪዳን የእግዚአብሔር መንግስት አል እንዳለች የሚያስረዳ ነገር አለ። ምክንያቱም እግዚአብሔር ንጉስነት የሚናገሩ የመጽሐፍ ቅዱስ ክፍሎች ስላሉ ማለት ነው። ሌላው ልንጨብጦ የሚገባ ደግሞ የእርሱ በሆኑት በተለየ ህዝብ ላይ የተለየ ንጉስ ደግሞ ነው። የተለየ ህዝብ ነበረው በብሉይ ኪዳን። የተለየ ህዝብ በነዛ ህዝብ ላይ ከሌላው አህዛብ የተለየ ንጉስ ነበረ። እግዚአብሔር የተለየ ንጉስ ነበረ። በለዓም ከበላቅ ጋር ሲነጋገር ብዙ ዘመን መጽሐፍ ቅዱስ ተምራችኋል። ስለ በለዓም እና ስለ ባላቅ አሁን ከዘረዘርኩት ሰዓቱ አይበቃልም። የጀመርነውን ትምህርት ሳንቋጨው ነው እንትን የምንለው ነገር ግን በለዓም እንደ መጽሐፍ ቅዱስ ቃል ነቢይ የነበረ ነገር ግን ኋላ ወገኖች ሟርተኛ የተባለ ጀምሮ ያልጨረሰ ሰው ከእግዚአብሔር ጋር መዝለቅ ያቃተ አሟሟቴን እንደ እግዚአብሔር ሰው በክብር ያደርግልኝ ያለ ሰው ነገር ግን አሟሟቱ ከሰዱቃውያን በሰዱቃውያን ሰይፍ ጋር ለመገደል የደረሰ ሟርተኛ ተባለ። መጨረሻ ዓለምን ከመንፈሳዊ ነገር ጋር ለማሳረቅ ትግል ያደረገ ለማጣጣም ትግል ያደረገ ሰው ነው። ልክ እንደ ዘመናችን ክርስትና እንደ ሊበራሊዝም ዓለምን ለምሳሌ አሁን ግብረ ሰዶማውያን ከመጽሐፍ ቅዱስ ጋር አይዲዮሎጂያቸውን ለማስታረቅ በጣም ይታገል። ራሱ ቀስተ ደመና ራሱ ባንዲራቸው አድርገው የተቀመጡት እግዚአብሔር ከዛ በኋላ በንፍሯ አላጠፋም የምትፈልጉትን አድርጉ ብሎናል እኮ ነው። አሳፍሩ እንዲህ ዓለምንና የስጋ ፍላጎትንና የእግዚአብሔርን ነገር ለማስታረቅ የታገለ ሰው ለማዳቀል የበለዓም ስህተት የሚባል አለ፣ ሟርተኛ ይባላል። ይሄ ሰው ግን የማትናገር አህያ ተናግራ እብሪቱን ልትከለክለው በተከለከለችው ጊዜ ርገምልኝ ብሎ ለጠራው ባላቅ እስራኤል ከምስር ባርነት ወጥቶ በሞአብ በኩል ሊያልፍ እየተመመ ሲመጣ እርገምልኝ ብሎ ሊያስረግመው በላቅ በቆመ ጊዜ በእስራኤል ሕዝብ ውስጥ ያለውን ሞገስ እንዲያውም ደግሞ የሩቁን ቀን አይቶ ከዚያ ዘር ድንግል ማርያም እንደምትመጣ ከእሷ የዓለምን ኃጢአት የሚያስወግደው የእስራኤል ኮከብ ከያዕቆብ ሲወጣ አያለው ብሎ እስኪናገር ድረስ ብርሃን ሲወጣ ከነሱ አያለው ብሎ የክርስቶስን መምጣት እስኪናገር ድረስ የተናገረ ሰው። ይሄ ሰው በዚያ ጊዜ ምን አለ? ዘኍልቍ 23 ቁጥር 1 ላይ ያለው ስታነቡ የንጉሥ እልልታ በመካከላቸው ነው ብሏል። የምን ንጉሳቸው ማን ነው? እግዚአብሔር ማለት ነው። ስለዚህ በተለየ ህዝብ ላይ ደግሞ ንጉስ ነበር። የንጉስ እልልታ በመካከላቸው በመፍጠር እኮ በለዓም በላቅም የሚታገልለትን ህዝብ ፈጥሯል። እግዚአብሔር ፈጣሪ አንድ ነው። ነገር ግን በተለየ ደግሞ ለእስራኤላውያን እስራኤል አምልኳቸው፣ ስግደታቸው፣ መስዋዕታቸው፣ ህጋቸው ለእግዚአብሔር ነበር። በተለየ ደግሞ በእነሱ ላይ ንጉስ ነበር። ኢሳይያስ 43 ቁጥር 15 ላይ ስትሄዱ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እኔ ነኝ ይላል እግዚአብሔር። ስለዚህ በተለየ ህዝብ ላይ ንጉስ ነበር እግዚአብሔር ተብሎ በብሉይ ኪዳን ይነገራል። እንግዲህ አንደኛ እግዚአብሔር ሰው መርጦ ያነገሰው ንጉስ ሳይሆን በባህሪው መንግስት ያለው ከታሪክ ከጊዜና ከዘመን ውጭ በራሱ ነዋል። ዘመን አይዞም፣ ጊዜ አይዞም፣ ሂሳብ አያሰላውም። እግዚአብሔር ክብር ለእርሱ ይሁንለት። በዚህ ጊዜ ነበረ፣ በዚህ ጊዜ መጣ፣ በዚህ ጊዜ ይወጣል አይባልም። እግዚአብሔር አሁን እናንተ የገባችሁበት ቀን አለ፣ የምትወጡበት ቀን አለ። በዚህ መካከል ምን አለ? የእናንተ ታሪክ አለ። የእናንተ ታሪክ የተወለዳችሁለት ይጀምራል። ምንም ሁኑ
መቼም ሰው ታሪክ አለ ይኖራችሁበት እና የምትወጡበት ቀን አለ ከዚያ አለ አትወጡም ወይ አንወጣ እንወጣለን ለዚህ ነው ቆዛ ስለምንሄድ በርቱ ማንወጣበት ሀገር እንገባለን ማንወጣበት ሀገር አለ እግዚአብሔር ግን ከታሪክ ከጊዜ ከዘመን በላይ በራሱ ማሪ ነው ሰው መርጦ የሾመው ንጉስም አይደለም በባህሪው ንጉስ ነው በባህሪው ንጉስ ነው እግዚአብሔር ስለዚህ ይሄን መረዳት ያስፈልጋል ሁለተኛ በሰው ታሪክ ውስጥ በልዩነት ህዝቤ ባላቸው በቃል ኪዳን በመረጣቸውና ቃል ኪዳኑን በሚጠብቁት ላይ ደግሞ ፍጹም ንጉስ መሆኑን መረዳት ያስፈልጋል አሁን እንዳየ ነው ማለት መጀመሪያ በብሉይ ኪዳን ንጉስ ነበር ንጉስነቱ ግን ከጊዜ ከዘመን ከሰዓት ውጪ የሆነ ዘላለም ኗሪ ማንም መርጦ ያልሾመ መሆኑን መረዳት በሁለተኛ ደረጃ ህዝቤ ባላቸው ቃል ኪዳን በሰጣቸው ላይ ደግሞ በልዩነት ንጉስ እንደነበረ እግዚአብሔር መረዳት ያስፈልጋል ሰዓት አለ እሺ እስራኤል ይሄን እንዴት ተረዱት በተለየ በእነሱ ላይ ንጉስ መሆኑን እንዴት ተረዱት እንዴት ነው የተረዱት እንዴት ነው የተቀበሉት እግዚአብሔር ንጉሳችን ነው ብለው ሲሉ እንዴት ተረዱት በተለይ ኢሳይያስ 9 ቁጥር 6 እስከ 7 ያለው ቃል አንዱ ስተት ውስጥ የገቡበት ነው ይባላል ምን ይላል ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነት በጫንቃው ላይ ይሆናል ስሙ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውን ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነት ይበዛል ለሰላሙ ፍጻሜ የለውም የእግዚአብሔር ቅናት ይህን ያደርጋል የሚለው በዳዊት ዙፋን ላይ ይቀመጣል ስለተባለ ለግል ወሰኑት ምን አደረጉት ድንበር ሰሩለት ለንግስናው ገብቷችኋል ድንበር ከለሉለት ከዚህ ወዲህ ነው እግዚአብሔር ንጉስ በእኛ ላይ ብቻ ነው ሌላውን ዓለም ቀጥቅጠን እንድንገዛ በእኛ ላይ ንጉስ ይሆናል ብልጫ ያለን ህዝብ ነን የሚል የተሳሳተ ትርጉም ይዘው ቆዩ ይሄንን ቃል ይህ ቃል ግን የተነገረው ለማን ነው ለመድኃኒተ ዓለም ኢየሱስ ክርስቶስ ነው ክብር ለእሱ ይሁንለት ለኢየሱስ ክርስቶስ የተነገረው ደግሞ ለህዝብም ለአሕዛብም የሆነ ተስፋ ነው ዓለም ሁሉ የዳነበት ተስፋ ነው ያንን ለኛ ለብቻ ነው የሚል ነገር አበጅተው የእግዚአብሔርን ንግስና ድንበር አበጁለት የእስራኤል ድንበር አበጁለት የኛ ንጉስ ይሆናል የሚል ለዚህ ነው አንዱን ሊቀበሉት ያልቻሉት ይህንን ሲሉ ከምን ተነስተው ሳይሆን እግዚአብሔር ፈርዖንን አስጨንቆ ሲያስለቅቃቸው ህዝቤን ምን ብሏል ልቀቅ ብሏል አሁን በስጋ ስታዩት ይሄ ትክክል ነው በቃ እኛ ብቻ ነን እግዚአብሔር ለምን ፈርዖንን ሲቀጣው ታያላችኋል ከነአን ሲገቡ የከነአን ነዋሪዎች ሀያላን ነገስታት ስንት ዘመን የተዘጋጁትን የያሪኮን ቅጥር አድቆ በጩኸት ብቻ ቅጥሯን አፍርሶ ሀገሪቱን አውርሷቸዋል ስለዚህ እንደዚህ አይነት ነገር ነው የሚጠብቁት እንደዚህ አይነት ነገር ነው በዓለም ላይ ማድረግ የሚፈልጉት ከዚህ የተነሳ ተንቢቱ ራሱ ጂኦግራፊካል ሎኬሽን ምንድነው የጂኦግራፊ ድንበር ሰሩለትና የእግዚአብሔርን መንግስት ከለሉት ወሰኑት እግዚአብሔር ለሁሉ ያለው ንግስናው ለዓለም ሁሉ የሆነው አዎ በሰማይ አለ መንግስቱ ሁሉንም የምትደርሰውን እግዚአብሔርን የእስራኤል ብቻ አድርገው ስላዩት ክርስቶስ ደግሞ ያንን የማይመጥንላቸው ሆኖ ስላገኙት ለሰው ሁሉ ስለሆነ የመጣው መቀበል ያቃታቸው ከዚህ የተነሳ ትርጉሙን ወደ ራሳቸው በመውሰድ ማለት ነው። ስለዚህ የጠበቁት አሎን ሲልና መፍረስና መበተን ሲያጋጥማቸው ሁለተኛ ሐሳብ ይዘው ተነሱ። ይሄ አሁን ያሉት አልሆነም እንዳሉት በዛ ዳዊት ዙፋን ላይ ተቀምጦ እነሱን የበላይ አድርጎ ዓለምን የሚያንቀጠቅጥ ንጉስ ሊመጣላቸው አልቻለም። ስለዚህ ሁለተኛ ሐሳብ ከፈረሱ በኋላ ከክርስቶስ መጥቶ ወደ ሰማይ ካረገ በኋላ እስራኤል ስትበተን መከራ ስትቀበል ሌላ ሐሳብ ይዞ ተነሱ። ትንቢተ ዳንኤል ምዕራፍ 7 ቁጥር 13 እስከ 14 ባለው ሐሳብ ላይ በሌሊት ራእይ አየሁ እነሆ የሰው ልጅ የሚመስል ከሰማይ ደመና ጋር መጣ በዘመናት ወደ ሸመገለው ደረሰ ወደፊቱም አቀረቡ
ወገኖቹ ማዛም በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስቱን ተሰጠው። ግዛቱም የማይል የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው የሚለው አሁን እሱ ነው የሚጠብቁት። ይሄ ግን ተፈጽሟል። ክብር ለእግዚአብሔር ይሁን። ይሄም በኢየሱስ ክርስቶስ ተፈጽሟል። ይሄን ይጠብቃሉ እስካሁን ክርስቶስን አልተቀበሉት። ገና አዛብን የሚያንቀጠቅጥ ዓለምን ሁሉ በእነሱ ቁጥጥር ስር የሚያደርግ ለነሱ ድንበር ብቻ ንጉስ የሆነ ይጠብቃሉ። አሁን ክርስቶስን አልተቀበሉ። ይህ ግን ይህ ቃል ራሱ ግን የተፈጸመ ቃል በማን ተፈጽሟል? በኢየሱስ ክርስቶስ መገለጥ ተፈጽሟል። ወደ ሌላው ምስጢር አልገባም። እንግዲህ ጲላጦስ እንኳን ሲመረምረው በነበረ ጊዜ ስለሌላ ስለምን ማልጠየቀው? አንተ የአይሁድ ንጉስ ነህን? ነው ያለ። ለምን? ንጉስ ይጠብቃል። ንጉስ ሲጠብቁ ስለነበር ለብቻችሁ የሆነ ንጉስ እሱ ግን የሁላችን ንጉስ ነው። ክብር ይሁንለት። የሁላችን ንጉስ ነው። ሲወለድ እንኳን ባለፈው እንዳየነው ከህዝብና ከአዛ ደም ወስዶ ተወለደ። የሚገርም ነው። የሚገርም አምላክ። የሁላችን ንጉስ ነው። ሁሉን ለማዳን የመጣ ነው። ለመቋጨት ወደ ዝርዝሩ ልተውና እንግዲህ የእግዚአብሔር መንግስት ማለት ምን ማለት ነው? እግዚአብሔር ንጉስ ከሆነ መንግስት ያለው ንጉስ ከሆነ ይህን የእግዚአብሔር መንግስት ምን አይነት ትርጉም አለው? ሶስት አንግል አሳያችኋለሁ። ከሶስቱ አንዱ ከጎደለ ትምህርቱ ትክክል አይደለም ማለት ነው። የትም ስስት ይህንን ያ የመጀመሪያው የእግዚአብሔር መንግስት ማለት ዛሬ በእግዚአብሔር አመራር፣ ዛሬ መቼ? ዛሬ በእግዚአብሔር አመራር፣ በእግዚአብሔር ሀሳብ፣ በእግዚአብሔር ፍቅር ስር መግባት ማለት ነው። ዛሬ እዚህ ነው የሚጀምረው። ዛሬ በእግዚአብሔር ሀሳብ፣ በእግዚአብሔር አመራር፣ በእግዚአብሔር ፍቅር ውስጥ ሳንገባ የነገዋን መንግስት መውረስ አንችልም። እዚህ ነው የሚጀምረው። ለዚህ ነው ክርስቲያን የሆነው። አሁን ያላችሁበት ያልተፈጸመ ግን እግዚአብሔር መንግስት ውስጥ ነው ያለው። በሀሳብ ውስጥ ናችሁ አይደል? እዚህ የመጣችሁት የእሱ ሀሳብ ውስጥ ስለሆናችሁ። በፍቅሩ ውስጥ ናችሁ አይደል? ስለዚህ ዛሬ አሁን በእግዚአብሔር አመራር ማን ነው መሪያችን? ምራኝ አይደለም ምንለው? የንጉስ ተግባሩ ምንድን ነው? መምራት በሉስ አይደለም እንዴ? አዎ። በጠማማ መሪ አለ፣ እውር መሪ አለ፣ መንጋውን የሚያስጨንቅ ሲመራ አለ። ይሄ መሪ ግን ቅን መሪ ነው። ጌታ ሆይ የሚሄድበትን አላውቅምና አንተ ምራኝ። ታላቁ የእግዚአብሔር ሰው በስብከቱ መጨረሻ ሲወጣ ከባርነት ወጥቶ ሲሄድ ከፊት ለፊቱ ያሉትን ጠላቱ ማሸነፍ በሱ ጥረት እንደማይሆን የገባው ትልቁ ሰው ሙሴ፣ አባቱ አንተ ካልወጣ አታውጣም፣ አንተ ካልቀደምክ ምንም ዋጋ የለንም እንዳለ። ስለዚህ እግዚአብሔር መሪ ነው። በእርሱ አመራር ውስጥ መግባት በእግዚአብሔር ሀሳብ መኖር እግዚአብሔር ይርዳ። ይሄ ከባድ ነው። እግዚአብሔር ሀሳቡ መጽሐፍ ቅዱስ ላይ ተገልጧል፣ በህግጋቱ ተደንግጓል። በእርሱ ሀሳብ መኖር ህገ መንግስት ማለት ነው። መንግስት ምን አለ? ዜጎቹ የሚተዳደሩበት ምን አለ? ህገ መንግስት አለ። የእግዚአብሔር ህገ መንግስት መጽሐፍ ቅዱስ፣ የእግዚአብሔር ህገ መንግስት ስርዓቱ ነው። በዚህ ሀሳብ መኖር ከቻለ መንግስቱ ውስጥ ነን ማለት ነው። ደግሞ እሱ ብቻ አይደለም፣ ከምንም በላይ በእሱ ፍቅር መኖር፣ በእርሱ ፍቅር መኖር፣ እንደሚወደን መረዳት፣ በእቅፉ ውስጥ ለመኖር መቁረጥ። እግዚአብሔር ከእኛ ጋር ይሁን። ስለዚህ በሐዋርያት ትምህርት የመጀመሪያ ቤተክርስቲያን መመስረት እና በጤናማ የኦርቶዶክስ ትምህርት ውስጥ ያሉ አብያተ ክርስቲያናት ይህንን ያምናል። ዛሬ እዚህ የእግዚአብሔር መንግስት ማለት ምንድን ነው? ያለንበት የቤተክርስቲያን ጉዞ በእነዚህ ውስጥ ከሆነን በእግዚአብሔር መንግስት ውስጥ ነው። አንዱ ገጽታው ይሄ ነው። የእግዚአብሔር መንግስት ሀሳቡ በብሉይ ኪዳን የነበረ ሀሳብ በአዲስ ኪዳን የተብራራ የተተረጎመ ሀሳብ እንጂ ከመጀመሪያ ያልነበረ አዲስ ስልስና አይደለም። ቅድም እንዳየነው ማለት ነው። መጥምቁ ዮሐንስ ወደ ጌታችን ደቀ መዛሙርቱ ልኮ የሚመጣው አንተንም ወይስ ሌላ እንጠብቅ ብሎ ደቀ መዛሙርቱ ወደ ጌታ ላከ። የጌታ መልስ ምን ነበረ? የተደረገውን ድንቅ ንገሩትና ያን ጊዜ መንግሥተ ሰማያት ቀርባለች ብሎ የሰበከው ይህ መሆኑን ያውቃል።
ምን ቀርባለች? መንግስተ ሰማያት ቀርባለች ብሎ የሰበከው ንስሐ የገባ ሰው ወደ እግዚአብሔር መንግስት እየገባ ነው። የተጠመቀ ሰው ወደ እግዚአብሔር ሐሳብ እየገባ ነው። በእግዚአብሔር ሐሳብና በእግዚአብሔር አመራር ውስጥ ያለ ሰው ንጉሱ እግዚአብሔር ከመራው በእግዚአብሔር መንግስት ውስጥ እየኖረ ነው ማለት ነው። አሁን የተፈጸመ ግን አይደል እንዳትሰፈረ በቃ የመጨረሻው ይሄ ነው ብላችሁ እዚህ ጋር ሰው ይሄ ነው የእግዚአብሔር መንግስት ከዚህ ውጭ የለም ካላችሁ ትምህርቱ ችግር አለ። መጨረሻ አይደለም ይሄ። ወደዛ የምንደርስበት ስራ የምንሰራበት ከእግዚአብሔር ጋር ሐሳቡን የምንኖርበት ነው። መዳናችንን ማይተሙን የምናረጋግጥበት ይሄ ነው። ሁለተኛው የእግዚአብሔር መንግስት ሐሳብ በአንድ ህዝብ ታሪክ ውስጥ ይገለጥ እንጂ ድንበር የሌለው በድንበር ያልተከለለ በሰው ልብ ውስጥ በሰው ሐሳብ ውስጥ የሚከናወን ድንበር የለውም የእግዚአብሔር ሐሳብ። እግዚአብሔር የተመሰገነ ይሁን። በየትኛውም የዓለም ጫፍ ላሉ ባላመኑት ውስጥ ተቀምጠው ሐሳባቸው የእግዚአብሔር መንግስት ውስጥ የሚኖሩ ሰዎች አሉ። ድንበር የለውም የእግዚአብሔር መንግስት። ገብቷችኋል? የኔ ነው እዚህ ጋር ብቻ ነው ብሎ ድንበር ከልሎ የእግዚአብሔር መንግስት ከዚህ ውጭ የለም ማለት አይቻልም። እዚህ ሀገር ውስጥ ስንኖር በእግዚአብሔር የማያምኑ ሰዎች አሉ፣ በእግዚአብሔር የምናምን ሰዎች ደግሞ አለ። አይደለም እዚህ ተቀምጠን በልባችን ውስጥ ያለው በሐሳባችን ውስጥ ያለው እግዚአብሔርን መቀበል በእግዚአብሔር ውስጥ የመኖራችን ምልክት። ይሄን ጥቂት ላብራ። በሉቃስ ወንጌል ምዕራፍ 17 ከቁጥር 20 እስከ 21 ፈሪሳውያን ስለ መንግስቱ የጠየቁትን ጥያቄ ሲመልስ ጌታችን ምን ይሏል? ፈሪሳውያን የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ እግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞ እንኋል በዚህ ወይም እንኋል በዚያ አይሏትም። ድንበር የላትም፣ ካርታ የላትም፣ የእነንትና ብቻ ናት አትባል። ለህዝብም ለአሕዛብ በክርስቶስ ላመኑት ትሆናለች ለማለት ነው። እንኋል በዚህ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት። በየት ናት? በመካከላችሁ ናት። ይሄ ሁለተኛው ገጽታ ነው። በመካከላችሁ ናት። በመካከላችሁ ናት ሲባል በልባችሁ ውስጥ መሆኑ ሲያስረዳ እንዲህ አለ፣ እኔ ግን የእግዚአብሔር መንግስት መንፈስ አጋንንት የማወጣ ከሆን የእግዚአብሔር መንግስት ወደ እናንተ ደርሳለች ማለት ነው ብሎ ተናገረ። ስለዚህ በልባችንም ውስጥ በእርሱ በማመን በምናገኘው ልባችን ውስጥ የሚከናወን ነው ማለት ነው። ሶስተኛው ሰዎች ስለ እግዚአብሔር መንግስት ሲነግሯችሁ እዚህ ላይ ካቆሙ ቅድም እንዳልኳችሁ ትምህርቱ ችግር አለበት ማለት ነው። በምን ምሳሌ እንደማስረዳችሁ አላውቅም። ትሪያንግል አለኝ ብዬ ወይ ሶስት አንግል ያለው ነገር አለኝ ብዬ ሁለቱም ብቻ ካሳየኋችሁ የሆነ ችግር አለብኝ ማለት ነው። አረ መጀመሪያ ወይ ሁለት አንግል ነው ብላችሁ ጥሩ፣ ግን ሶስት አንግል አለው ይሄ ነገር ብዬ ካልኳችሁ ሶስቱን አንግል በግድ ማሳየት አለብኝ። ስለ እግዚአብሔር መንግስት ሁለንተናዋ በተሟላ ሁኔታ ማሳየት ያስፈልጋል። መንግስተ ሰማያት በእኛ ልብ በመካከላችን ያለች ብቻ ሳትሆን ሌላ ፍጻሜ አለ። ምን አለ? ይሄ መንደርደሪያው ልባችን ውስጥ ያለው በማህበር የምናከናውነው በእሱ አመራር ውስጥ መግባታችን ለዚያኛው ለፍጽምት ለሆነችው መጨረሻ ለሆነችው መንደርደሪያ መግቢያ መንገድ ነው። ስለዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 40 እስከ 43 የሰው ልጅ መላእክቱን ይልካል። የሰው ልጅ የተባለ ማን? የሰው ልጅ መላእክቱን ይልካል። ከመንግስቱም እንቅፋቱን ሁሉ አመፃን የሚያደርጉትን ይለቅማሉ፣ ወደ እቶነ እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያ ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። እያቱ ፍጻሜያችን ሲቀልዱ የነበሩ ይነቀላሉ፣ ወደ እቶነ እሳት ይጣላሉ። የእግዚአብሔርን ቸርነት አላቅም። መጽሐፍ ቅዱስ የሚነግረን ይሄ ነው። እሳቱ የማይጠፋ ትሉ የማያንቀላፋ አለ። ስሙ ይበለው አለ። እግዚአብሔር አይዘበትበትም። አሁን በሐሳቡ ውስጥ ያልገቡ በፈቃዱ የማይኖሩ በፍቅሩ ያልተያዙ ልባቸው ውስጥ መንግስቱን ያላስገቡ እነዚህ መላእክቱን ይልካል፣ ይነቀላሉ። ስሙ በደንብ ይነቀላሉ። ምን ይደረጋል? ወደ እቶነ እሳት ይጣላሉ። በደንብ ስሙኝ። ትሉ አያንቀላፋም፣ እሳቱ አይጠፋም። ለምን? ምርጫቸው ነው።
የመረጡትን መኖር መብታቸው ነው። ስለዚህ እግዚአብሔር መንግስት አለ። አልቃልሳ ምን ሆናል? በአባታቸው መንግስት በማል ይሄ አባታቸው መንግስት የሚለው ምድር ናት። እኛ በዚህ ሀገር ላይ ምንም እንደ ፀሐይ የምናበራው ነገር የለም። በእርግጥ ሞገስ ይኖራቸዋል በሰው ቤት፣ ግን እንደ ፀሐይ ማብራት የሚቻለው እዛ ነው። በአባታቸው መንግስት እንደ ፀሐይ ያበራሉ። ስለዚህ ሌላ ፍጻሜ አላት ማለት ነው። እግዚአብሔር መንግስት መንግስተ ሰማያት የምትባል ከምድር የላቀች በሰው ልብ ያልታሰበች በሰው አይን ያልታየች እግዚአብሔር ለልጆቹ ያዘጋጃት ሰማያዊ ሀገር አለች። ራእይ 21 ከቁጥር 1 እስከ 4 እንዲህ ይላል፣ አዲስ ሰማይና አዲስ ምድር አየሁ። በደንብ ስሙ። አዲስ ሰማይና አዲስ ምድር አየሁ። አቡቀለምሲስ ፍቁረ እግዚእ የፍቅር ሐዋርያ የተባለው ተሰዶ በፍጥሞን ደሴት ቁጭ ብሎ እግዚአብሔር በራእይ ገለጠለት። እንደ ፊልም ነው የሚያየው የሚሆነውን ነገር እንደ ፊልም ነው የሚያየው። ስለዚህ ምን ይላል? አዲስ ሰማይና አዲስ ምድር አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል። የትኞቹ ናቸው ፊተኛው ምድርና ፊተኛው ሰማይ? ይህ አሁን የምንኖርበት ያልፋል። እስቲ ያልፋል ነው። እኛ እኮ ማልፍ ነው የሚመስለን። ለእኛ ቤታችን አይፈርስ በድንጋይ ድብን ናገ እንሰራዋለን። የማንበላው ብር ይጠራቀማል። ድሀ እየተራበ አቤት አቤት። አሁን ወደፊት ምን እንደሚሆን አላውቅም እንጂ ሰው ምን የመሰለ ፎቅ ኢትዮጵያ ውስጥ ቆልሎ ሰማይ የደረሰ ፎቅ ቆልሎ እዛ ስር ቁጭ ብሎ አባቱ ይለምናል። አባቱ ስላችሁ ወላጅ አባቱ ላይሆን ይችላል። በአባቱ እድሜ ያለ ሰው ፎቁ ስር ቁጭ ብሎ ሲለምን አንድ ብር ይጥልለትና ይጽናናል። ሰጠ ማለት እኮ ነው አይደል? ያን ፎቅ እዛ ላይ አቁሞ ግን ለዚያ ሽማግሌ ወይ ደግሞ የልጅ ልጁ የሚሆን ህፃን ነገ አድጎ ሀገር የሚረከብ እዚያ ስር ቁጭ ብሎ ቤንዚል ሲያሸት ሙጫ ሲያሸት ነውዞ ደረጃው ስር ተኝቶ ሲወጣ አንድ ብር ጣል፣ አስር ብር፣ መቶ ብር ይ መቶ ብር ጣል አደረግ ሰጠ ማለት ነው አይደል? ሰው ይጽናናል። ሰጠው ብሎ ይጽናናል። እግዚአብሔር ይቅር ይበለን። ፎቅ ቆልሎ ሰማይ አለች። እንዲህ አይነት ትውልድ ነን። እንደዚህ አይነት ትውልድ ነን። ግን ይሄ የሚያልፋል። እስቲ ያልፋል በሉ። ድንጋይ በድንጋይ ላይ የማይቀርበት ቀን ይመጣል። አይደለም እንደዚህ የተቆለለ ድንጋይ ወደች ህንፃ ጠጠር በጠጠር ላይ ተደርባ የማትቆምበት ቀን ይመጣል። በእግዚአብሔር ትኩሳት እቺ ሰማይ የምትቀልጥበት እቺ ምድር የምትቀልጥበት ቀን ይመጣል። አዲስ ሰማይ አዲስ ምድር ይሰጠናል። ክብር ለእርሱ ይሁንልን። ይሄ ሲገባን ነው ክርስትናን በልኩ የምንይዘው እንደሚገባ የምንኖረው። ለካ አዲስ ሰማይና አዲስ ምድር አለ። እዚህ ለካ የሚያጓጓ ነገር የለም። ለካ ሁሉ ይፈርሳል። ለካ ሁሉ ይቀራል። ውበት ይረግፋል። ክንድ ይዝላል። ሰራዊት ይበተናል። ንጉሥ ይሻራል። ቤትም ያበቃል። እግዚአብሔር በቁጣው ትኩሳት ምድርን የሚያቀልጥበት ቀን አለ። መንግስቱን የሚወርሱ እንደ ፀሐይ የሚያበሩ ደግሞ እግዚአብሔር ጋር ይገባል። ምን ይላል? አዲስ ሰማይና አዲስ ምድር አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመ ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎች ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ጩኸትም ወይም ስቃይም ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። የሚያለቅሱ የማያለቅሱበት፣ የሚታመሙ የማይታመሙበት፣ የሚራቡ የማይራቡበት፣ ሁሉም አዲስ አካል ለብሰው ክርስቶስ አምላካቸው የሚሆንበት ሌላ ገዢ አይኖረንም። ክብር ለእርሱ ይሁን። ስንጀምር ምን ብለን ነበረ? የእግዚአብሔር ትልቁ ዓላማው በልጁ በኢየሱስ ክርስቶስ በጠቅላላ ነው። እሱ ንጉሳችን በመካከላችን የሚመላለስበት እግዚአብሔር ወደዛ ያስገባል። ልፋታችን ለዚህ ነው፣ ድካማችን ለዚህ ነው። የእግዚአብሔርን መንግስት በትክክል ማወቅ ሚዛን ያለው ክርስትና እንድንኖር ያደርገናል። እንግዲህ ሰዓታችን ስለሄደ ይብቃ። ወደዚህ ወደ እግዚአብሔር መንግስት መግባት የሚቻለው ማን ነው ያላችሁ እንደሆነ
ወደ እግዚአብሔር መንግስት የሚገባው አይሁድ በመሆንም አይደለም። የአብርሃም ልጅ ነኝ በማለትም አይደለም። የከሌ ነገር ነኝ የከሌ ጎሳ ነኝ በማለትም አይደለም። አሁን እኛ እንደምንጣለው ምርጥ ዘር ነኝ በማለትም አይደለም። ይሄ እንኳን አሁን እኛ በዘር ተቧድነን የምንጫረሰው ነገር አንድ ቀን ወዴት እንደሚሄድ ታውቃላችሁ? እኛ ምርጥ ነን ወደሚል ይመጣል። ምርጥ ነን። አንድ በጣም ምሁር የሆኑ ሰውዬ ሲናገሩ ሰማሁኝ። የዩጎዝላቪያን መፍረስ ሲናገሩ ሰርብና ዩጎዝላቪያ ሌሎች ሆነው ተከፋፈሉና ዩጎዝላቪያ አገር ህልውናው አበቃ። ከዚያ በኋላ ሰርብ ውስጥ ያሉ ከወዲያኛው ወደ ሰርብ የሄዱ ሰዎች በአባት ወይም በሌላ ነገር ደግሞ ደማቸው እዛ ውስጥ ያለው እንደገና ተመርምረው ደግሞ ይሄ ንጹህ ሰርብ አይደለም ይውጣልን ደግሞ ተባለ። የት ሄዱ አሁን ሰዎች? እኛም ጋር እንዲህ ነው የሚመጣው። እኔ አሁን በአባቴ ሌላ ነኝ፣ በእናቴ ሌላ ነኝ። እውነት ነው የምላቸው። እኔ ማን ነኝ? እስቲ ንገሩኝ። ደሞ ምንድን ነው የምሆነው? አሁን የግድ አሁን ምርጫ ከመጣ ወይ እናቴን መተው አለብኝ ወይ ደግሞ አባቴን መተው አለብኝ። ምንድን ነው የምሆነው? እንደዚህ አይነት ሰው ምንድን ነው የሚሆነው? ብዙ ኢትዮጵያዊ እንደዚህ አይነት ነው ወገኖች። ክርስቶስ ይህንን ሁሉ አጠፋ። ከዘር ከነገድ ከቋንቋ ዋጅቶ አንድ ህዝብ አደረገልን። ክብር ለእርሱ ይሁንልን። አንተ ማነህ አሉት። አይወደጋሉ አንተ ማነህ ሲሉት የሰው ልጅ ነኝ ያለ። እናንተ ማናችሁ? እናንተ ማናችሁ? የሰው ልጅ ነን። በቃ ሰው ነን አይደለም ወይ? ሰው ነን። ልጆቻችን እስኪ ተመልከቱ። አሜሪካን ሀገር ሲወለዱ የሚናገሩት ቋንቋ ማን ነው? ምንድን ነው የሚናገሩት? እንግሊዝኛ ነው። ቋንቋ መለኪያ ሊሆን ከቻለ እኔ እንጃ አላለ። እኔ የዚህ ምሁር አይደለሁም፣ ግን ለራሴ ይጨንቀኛል። አላለ ግን ይማል ይችላል። ኢትዮጵያዊ ቃሮ ግን ይማል ማን ሊሆን ይችላል? ማንን መርጣል? እናቴንም ወዳታለሁ፣ አባቴንም ወደዋለሁ። ወደ ሰው ሄደው እንደኔ አይነቱ ሰው እዚህ መካከል ብዙ ሰዎች እንደዚህ ትኖራላችሁ። የት ነው የምንሄደው? ምርጥ ዘር እኮ ሊባል ነው። በቃ ወደ አንዱ ብንሄድ ወደ አባቴ ወገን ብሄድ ኧረ የእንትና ደም አለበት ውጣ ልባል። ደግሞ ወደ እናቴ ጋር ብሄድ ደግሞ ኧረ የእሱ እኮ የነዛ ዘር አለበት ደም ውጣ። ወዴት ነው የምሄደው? እኔ እኮ የምሄድ ምን ልሆን? ኢትዮጵያዊ ከመሆን በስተቀር ሌላ መሆን የሚችለው ነገር የለም። ሁሉ ኢትዮጵያዊ እንደዚህ ነው። ሁሉ ኢትዮጵያዊ በእውነት ነው የምላችሁ። ሁሉ ኢትዮጵያ ወደኋላ ሄዳችሁ ብትመረምሩት ብትፈትሹት እንደዚህ የት ድረስ ሄደን ነው ንጹህ ዘር የምናገኘው? እስኪ ትግሬ ብቻ ነኝ የሚል ሰው የት ድረስ ሄደው? አማራ ብቻ ነኝ የሚል ሰው የት ድረስ ሄደው? አረ የለም፣ ውሸት ነው። እግዚአብሔር ይህን ነገር ከምድራችን ይቀልል። ሌላ ምን እንላ? እንዲህ አይነቱ ሰይጣን እኔ አሁን የሚገባኝ ሰይጣን እንዴት አርቆ እንደተከለብን አሁን ነው የገባኝ። በፊት አልገባኝም ነበር፣ አሁን ግን ገባኝ። በቃ የጠላት አሰራር መሆኑ በቃ ሰው ሲያጫርስ ስታዩ፣ ወንድም ወንድሙ ሲያገዳድል፣ አንዱ ባንዱ ላይ ሲያስጨክን ስታዩ፣ ሰይጣን ምን ያህል ረቆ ኢትዮጵያ ላይ እንደመጣ ታውታላችሁ። ግን አንድ ሰውዬ እንዳለ ኢትዮጵያ የሚስጢር ሀገር ናት። ክብር ለእግዚአብሔር። አትፈርስ። ምን አለ መሰላችሁ? ያልሞከርነው ነገር ምን አለ? ኮሚኒስት መሆንን ሞከርነው፣ አልቻልንም። ሽማግሌዎችን በአንድ መቃብር ቀበርናቸውም፣ ልናጠፋት አልቻልንም። በህገ መንግስት ደረጃ እስከ መገንጠል ብለን ህግ አስቀምጥን፣ አልሆነም። ምንም ያልሞከርነው ነገር የለም። አሁን ያልሞከርነው ነገር አለ፣ ደግነት ነውና ደግነት እንሞክር። ደግ መሆን፣ በቃ ደግ መሆን፣ መልካም መሆን፣ አንድ መሆን ነው ያልሞከርነውና እሱን እንሞክረው። ምክንያቱም በጥፋቱ መንገድ አልተሳካም። በቃ ይህችን ሀገር ማፍረስ ማጥፋት አልተሳካም። ወደ ሰው መንግስት መጣሁ። ስለዚህ ማን ነው ያን መንግስት መውረስ የሚቻለው ካላችሁ፣ የእንትና ዘር ነኝ በማለት አይደለም። የእግዚአብሔር በመሆኑ ቅድም እንዳልነው ልባችን ውስጥ ያለው የሞራል ኦርደር ለእግዚአብሔር ሲሆን፣ እግዚአብሔር መሪያችን መሆኑ ሲገባል፣ በፍቅሩ ውስጥ ስንሆን፣ በሀሳብ ውስጥ ስንሆን፣ እነዛ ሰዎች ናቸው የሚወርሱት። ስለዚህ ደግሞ ምን ይላል? እንደው የያዝነውን እንዳንለቅ ጨርሻለሁ። የያዝነውን እንዳንለቅ የእግዚአብሔርን መንግስት እንድትመጣ ደግሞ አስቸኩሏት ይላል መጽሐፍ ቅዱስ። አስቸኩሉ፣ የባሰ ቀን እንዳይመጣ። ይሻላል አሁን ይሻላል ብላችሁ ታስባላችሁ? እግዚአብሔር መንግስት ከዚች ዓለም ይሻላል ብላችሁ የምታስቡት እጃችሁ ነው። እግዚአብሔር ይባርካችሁ። አስቸኩሏት ይላል መጽሐፍ ቅዱስ እንድትመጣ። ትሻላለች። እሷ ህመም የለ፣ መበላለጥ የለ። ስላላየ ነው ስላልገባን። አያችሁ፣ የምናደንቃቸው የዚህን ሀገር ዳውንታውኖች ነው። የእግዚአብሔር መንግስት ግን ከዛ ትበልጣለች። እግዚአብሔር የተመሰገነ ይሁን። እንግዲህ አስቸኩሏት ብሎናል።
እግዚአብሔር መንግስት እንድትመጣ ምን ይላል? ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 13 ይህ ሁሉ የሚቀጥል ከሆነ የእግዚአብሔር ቀን መምጣት እየተበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ቅድስና ነው እግዚአብሔርን መንግስት አስቸኩሎ የሚያመጣው። እግዚአብሔር ለምን ይታገሳል? ሰዎች ኃጢአታቸውን ንስሐ ሲገቡ ነው። ቅድስናን ከያዝን ግን እግዚአብሔር ወደ በለጠ ስለም እንደሚወስደን ስለሚያቅ ሰው ሁሉ እንዳይጠፋበት እግዚአብሔር ይመጣልና ቅዱሳን በመሆን የእግዚአብሔር መንግስት አስቸኩሉት ነው። ለካ ቅዱስ መሆን እንደሚያደርግ ነው የሚያደርግ ነው። ቅዱስ መሆን እንደሚያደርግ ወደ ተሻለ ነው የሚወስደው። ውሰደን እግዚአብሔር፣ ይርዳን እግዚአብሔር። ምንም አንጨምርም፣ እንደውም ይመጣ ይሻላል። አይሻል እንዲህ እንዳለን ስንተማማ፣ ስንጣላ፣ ስንሰዳደር፣ ኃጢአት ስንሰራ ከሚመጣ እዚህ ይሄ ምህረት አለው። እዚህ እንዳለን በፊቱ እንዳለን እየጸለይን ቢመጣ ምናለ? ክብር ይሁንለት። የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካችሁ።